ጤና ይስጥልኝ። በዚህ ቪዲዮ ቱቶሪያል የሚሊየን ዓመት የኢትዮጵያ ቀን መቁጠሪያን ወይንም የኢትዮጵያ ካላንደርን እንዴት መስራት እንደምንችል ማየት እንጀምራለን። ስለዚህ ያው የኢትዮጵያ የሚሊየን ዓመት ቀን መቁጠሪያን ፕሮግራም ወይንም ደግሞ ፕሮጀክት ለመስራት በሶስት ክፍሎች ከፋፍየዋለሁ። በመጀመሪያው ክፍል የአንድ ወር የኢትዮጵያ ቀን መቁጠሪያን እናያለን። በሁለተኛው ክፍል የአንድ ዓመት የኢትዮጵያ ቀን መቁጠሪያ እናያለን። በሶስተኛው ክፍል ደግሞ የሚሊየን ዓመት ሙሉ የኢትዮጵያ ቀን መቁጠሪያን እናያለን ማለት ነው። የአንድ ወር የኢትዮጵያ ቀን መቁጠሪያን ለመስራት አሁን ያላችሁበትን ወር እንደ መነሻ መውሰድ ትችላላችሁ፣ ወይም ደግሞ የፈለጋችሁትን ወር እንደ መነሻ መውሰድ ይቻላል። ያው ይህን ቪዲዮ ስሰራ ያለሁበት ከረንትሊ ያለሁበት ወር ግንቦት 2011 ነው። ፕሮግራማችን ተሰርቶ ካለቀ በኋላ የሚከተለው አይነት አውትፑት ይኖረዋል። ኢንተር ደይ ይለኛል። በቁጥር ነው የሚገባው። ከአንድ እስከ 30 ማስገባት ይቻላል። ለምሳሌ ሶስትን ካስገባው ቀን ሶስት ግንቦት ሶስት የሚውለው መቼ ቀን እንደሆነ ይነግረኛል። ሳተርዳይ ማለት ነው። ስለዚህ ይህን ነው የምንሰራው ፕሮግራም። ይህን ፕሮግራም ለመስራት በቅድሚያ ቫሪያብሎችን ማስተዋወቅ ይኖርብናል፣ ወይም ደግሞ ቫሪያብል ዲክለር ማድረግ ይኖርብናል። ከዩዘር የምንቀበለው ኢንፑት ምን ላይ እናስቀምጠዋለን? ዩኢዲ። ያው ፕሮግራማችን አንድ አይነት እንዲሆን፣ ምክንያቱም የሚቀጥል ፓርት ስለሚኖረው አንድ አይነት ቫሪያብል ብንጠቀም የተሻለ ነው። ካልሆነ ግን የራሳችሁን ቫሪያብል መውሰድ ትችላላችሁ። ያው ዩኢዲ ማለት ያሰብኩት ምንድን ነው? ዩዘር ኢንተርድ ዳይ ማለት ነው። ሌላ ደግሞ ማየት ያለብን ነገር ቀናቶችን በቁጥር ወክያቸዋለሁ። ያው ማትማቲካል ፎርሙላ ስለሚኖረን ፕሮግራማችን ላይ ምክንያቱም ቀኑን ጀነሬት የምናደርገው ማትማቲካል ፎርሙላን ተጠቅመን ነው። ስለዚህ ቀናቶቹ መጀመሪያ በምን መወከል አለባቸው? በቁጥር ማለት ነው። ስለዚህ እኔ እንደዚህ ወክያቸዋለሁ። እሁድ በዜሮ ይወከላል፣ ሰኞ በአንድ፣ ማክሰኞ በሁለት፣ ረቡዕ በሶስት፣ ሐሙስ በአራት። ስለዚህ እነዚህን ቁጥሮች በመጠቀም ቀኑን ማወቅ ይቻላል ማለት ነው። መጨረሻ ላይ ፕሮግራማችን ተሰርቶ ካለቀ በኋላ ሪተርን የሚያደርግልን ወይም ደግሞ ከፎርሙላው የምናገኘው ምንድን ነው? ኤስአርዲ ነው። ኤስአርዲ ማለት ሲስተም ሪተርን ዳይ ማለት ነው። ከዩዘሩ የሚገባውን ቀን በመጠቀም ከረንትሊ ያለውን ቀን ወይም ደግሞ የጠየቅነውን ቀን የሚነግረን በኤስአርዲ ነው። ኤስአርዲ ከነዚህ ቁጥሮች ከዜሮ እስከ ስድስት ባሉ ቁጥሮች ይሆናሉ። ዜሮ ሆነ ማለት እሁድ ነው ማለት ነው። አንድ ሆነ ማለት ሰኞ ነው። ሁለት ሆነ ማለት ማክሰኞ ነው። እንደዚህ አይነት ነገሮች ይኖሩናል። ስለዚህ ሁለት ቫሪያብሎችን አይተናል። ያው ይሄ ቀን ማለት ነው፣ ደይ ማለት ነው። ኤምኤስዲ አለን። ሌላው ኢምፖርታንት ቫሪያብል ምንድን ነው? ኤምኤስዲ ነው። ኤምኤስዲ ማለት መንዝ ስታርቲንግ ደይ የሚለውን ነው የሚወክልልን። የምንሰራው ወይም ደግሞ አሁን ካላንደሩን እየሰራን ያለንለት ወር በመቼ ቀን እንደሚጀምር ይነግረናል ማለት ነው። ስለዚህ አሁን የግንቦት 2011 ሐሙስ ቀን ነው የሚውለው፣ ወይም ሐሙስ የሚወከለው በአራት ይሆናል ማለት ነው። ይሄ ነው። ስለዚህ እነዚህን ኢንፎርሜሽኖች በመውሰድ እንደምናየው እዚህ ጋር በአረንጓዴ የተቀመጡት ቫሪያብሎች ናቸው። ኤምኤስዲ እና ዩኢዲን በመጠቀም ማንን ማግኘት አለብን? ኤስአርዲ። ኤስአርዲውን በመጠቀም ደግሞ ምኑን እናገኛለን? ትክክለኛ የቀኑን ስም ማግኘት ይቻላል ማለት ነው። ስለዚህ የሆነ ፎርሙላ ዴቨሎፕ እናደርጋለን። እነዚህ ኢንፎርሜሽኖች አሉን። እዚህ ጋር ተጠቃሚው ሊያስገባቸው የሚችላቸው ከአንድ እስከ 30 ቀናቶች አሉን። አሁን የግንቦት 2011 ነው እየሰራን ያለ ነው። ግንቦት አንድ የሚለው ሐሙስ ቀን ነው ብለናል። ሁለት መቼ ይሆናል? አርብ፣ ሶስት ቅዳሜ፣ አራት እሁድ፣ አምስት ሰኞ፣ ስድስት ማክሰኞ፣ ሰባት ረቡዕ ይሆናል ማለት ነው። አሁን ስምንት ላይ ተመልሰን ስንመጣ ወዴት ይመጣል? ወደ ሐሙስ ይመጣል ማለት ነው። ራሱን ሪፒት እያደረገ ነው የሚሄደው። እነዚህን ፓተርኖች ይከተላል። ሌላው በዚህ ጋር የሚውልበት ቀን በቁጥር የሚለው ምንድን ነው የሚገልጸው? ሐሙስ እኛ በሰጠነው እንትን መሰረት በአራት ይወከላል። አርብ በአምስት፣ ቅዳሜ በስድስት ማለት ነው። ስለዚህ አሁን ከዩዘር የሚገባውን ቀን ዩኢዲን እና መንዝ ስታርቲንግ ዴት ወሩ የሚጀምርበትን ቀን በመውሰድ ማንን ማግኘት አለብን? ኤስአርዲ። ስለዚህ ፓተርኑን ስናጠና የዚህ አይነት ፎርሙላ ይሰጠናል ማለት ነው። ኤስአርዲ ኢዝ ኢኳልስ ቱ ዩኢዲ ፕላስ ኤምኤስዲ ማይነስ ዋን ሞጁሎ ሰብን ዩዘር ኢንተርዴት ዩዘሩ የሚያስገባው ቀን ሲደመር የወሩ መጀመሪያ ቀን ሲቀነስ አንድ ሞጁሎ ሰባት ይሆናል ማለት ነው። ስለዚህ ይሄ ቫሊዩ ኤስአርዲን ይሰጠናል። ኤስአርዲውን ተጠቅመን ደግሞ ኤስአርዲ ቫሊዩ ከዜሮ እስከ ስድስት ይሆናል። የቀኑን ስም ማግኘት ይቻላል ማለት ነው በቀላሉ።
እሺ ለምሳሌ 25ን እንውሰድ። እቺን 25 ብንወስድ UED ቫልዩአችን 25 ነው፣ MSD 4 ነው። ስለዚህ 25 ሲደመር 4 ይሆናል። 25 ሲደመር 4 29 ነው። 29 ሲቀነስ 1 29 ሲቀነስ 1 28 ይሆናል። 28 ሞጁሎ 7 0 ነው። ስለዚህ ቀን 25 የሚውለው SRDያችን 0 ነው ማለት ቀኑ ማን ነው? እሁድ ነው ማለት ነው። በእሁድ ቀን ይውላል። ይሄን የሚለውን ይሰጠናል። ትክክል ነው። እንደምታዩት እሁድ ቀን ነው፣ SRDያችንም 0 ነው። እሺ በቀጣይ አሁን ያየነውን ሎጂክ በC++ ፕሮግራም ኢምፕሊመንት አድርገን እናያለን። በቅድሚያ ሶስቱን ቫሪያብሎች ዲክለር እናረጋለን። int msd msdያችን ወይንም መን ስታርቲንግ ዴታችን 4 ነው። እዚህ ጋር በኮመንት እናስቀምጠው ግልጽ እንዲሆን። msd ማለት መንዝ ስታርቲንግ ዴይ ማለት ነው። እኩል ይሆናል። አሁን 4 ማለት ምንድነው የሚወክልልን? thursday ነው። እሺ ሁለተኛ ቫሪያብል ዲክለር እናረጋለን። int user entered date ይሄ ሪፕሬዘንት የሚያደርግልን ምንድነው? አሁንም እንዳይጠፋን ኮመንት እናርገው። user እናንተ ባጽፉትም ችግር የለውም። entered day ሪፕሬዘንት ያደርግልናል። አሁንም ሶስተኛ ምን ተጠቀመው ቫሪያብል አለን srd። srd ማለት system returned day ማለት ነው። ስለዚህ መጨረሻ ላይ ፕሮግራሙ ተሰርቶ ካለቀ በኋላ ውጤቱን እናገኘው በማን ነው? በSRD ነው ማለት ነው። እሺ መጀመሪያ የምናደርገው ከዩዘር UEDን እንቀበላለን። cout enter day ስለዚህ ያው ግልጽ እንዲሆንለት ጳጉሜን ከሆነ 5 ከሆነሽ ጳጉሜ ከ1 እስከ 5 ማለት እንችላለን። 6 ከሆነሽ ደግሞ ከ1 እስከ 6 ማለት እንችላለን። አሁን የምንሰራው የግንቦት ወር ስለሆነ 30 ቀናቶች አሉት፣ የአንድ ወር ካላንደር ነው። እንደዚህ አርገን መጻፍ እንችላለን። ከ1 እስከ 30 እንዲያስገባ cin የሚገባው ቫልዩ የሚቀመጠው user entered day ላይ ነው። ስለዚህ UEDን ከተቀበልን በኋላ ፎርሙላችንን ኢምፕሊመንት ማድረግ እንችላለን። እሺ ግን ከዚህ በፊት አንድ መቅደም ያለበት ነገር አለ። ለምሳሌ ዩዘሩ ከአንድ ያነሰ ቁጥር ወይንም ደግሞ ከ30 የበለጠ ቁጥር ማስገባት አለማስገባቱን ቼክ ማድረግ ይኖርብናል ማለት ነው። ስለዚህ የመጀመሪያው ኮንዲሽን የሚሆነው if UED less than or equal to 0 or ከሁለት አንዱ ከሆነ UED greater than 30 ይሄ ቫልዩ ትሩ ከሆነ ምንድነው የምናረጋው? cout invalid day input የሚለውን ዲስፕሌይ እንዲያረግልን እናረጋለን። ይህ ካልሆነ ግን ካላንደራችን ወይንም ካልኩሌሽናችን ምን መስራት እንችላለን ማለት ነው። else ያዚህ ጋር ግልጽ እንዲሆን else እናስተካክላችሁ ችግር የለውም። ምን እናረጋለን? አሁን ፎርሙላውን ኢምፕሊመንት ማድረግ እንችላለን። srd is equal to ued plus msd minus 1 modulo 7 ይሆናል ማለት ነው። ስለዚህ ከዚህ በኋላ የኔሙን ዲስፕሌይ ማድረግ ከፈለግን ምንድነው የምናረገው? if srd value is equal to 0 srd valueአችን 0 ከሆነ cout ዲስፕሌይ መሆን ያለበት ምንድነው? monday ነው። else if srd value is equal to 1 ይሄ ከሆነ cout ኦኬ እዚህ ጋር 0 ማለት መንደይን ሳይሆን የሚወክልልን ሰንደይ ነው።
Sunday, see out. And kohone Monday no. Ahonum else if repeat maareg inchilallen. Copy. To kohone Tuesday. Else if shown copy paste ማድረግ ይቻላል srd 3 ከሆነ Wednesday shown copy paste እናረጋለን 4 ከሆነ Wednesday, Thursday, Yonal. Thursday. Five, Kona. Friday, Yonal. Yaw, kazi uch alo manan doona ita wakal. Else in matta kam chila len. Else. See out Saturday የሚለውን print ያደርግልናል ማለት ነው Sunday Monday Tuesday Wednesday Thursday Friday Saturday ሰባቱንም ቀናቶች represent አድርገናል ስለዚህ ፕሮግራማችን ይሄን ይመስላል ማለት ነው እስቲ run አድርገን እንሞክረው እሺ እዚህ ጋር ስተታለ ነው የሚለኝ ምን የለንም ሳሚ ኮለንም የለም ሽራን እናርገው እሺ ኢንተር ዳይ ይለኛል እሺ አንድ መቼ ነው የሚውለው ተርስዴይ ነው ትክክል ነው እሺ አሁንም ራን አርገን ሞክረው 25 መቼ ነው የሚውለው ሳንዴይ እሺ ትክክል ሰርቶልናል ራን እናርገው ለምሳሌ 31 ላስገባ ኢንተር ኢንቫሊድ ዳይ ኢንፑት የሚለውን ይሰጠናል ማለት ነው ስለዚህ እንደፈለግነው ፕሮግራማችን ሰርቶልናል እስቲ እናንተም ጽፋችሁ ቼክ አድርጉት አዳዲስ ቪዲዮዎች ሲለቀቁ የማሳወቂያ መልእክት እንዲደርሳችሁ በቅድሚያ ከታች ያለውን Subscribe የሚለውን በተን ከተጫናችሁ በኋላ የደውል ምልክቷን ተጫኑ እናመሰግናለን